በመላው ኢትዮጵያ ያሉ ልዩ ኃይሎች ትጥቅፍቱ መባሉን ተከትሎ ከፍተኛ የሆንም ቅሪታ ይቀርብበት እንደሆነ ተውቋል በተለይም የአማራ ክልል ልዩ ኃይል በፍጹም ትጥቅ አይፈታም እየተባለ ነው ከፌደራል የመጡ ከፍተኛ የጦር ጀነራሎችም የአማራ ክልል ከፍተኛ የልዩ ኃይሉ አመራሮችን ትጥቅ የማስፈታቱን ሁኔታ እንዳማከሯቸውና አመራሮቹም በፍጹም የሚደረግ አይደለም ሲሉ መናገራቸው ታውቋል ጉዳዩም እየከረረ እንደሆነ ተሰምቷል የአማራ ክልል ልዩ ኃይል ትጥቅ ለማስፈታት በገዥ ፓርቲ የተላለፈ ያለው ውሳኔም እንደሚቃወም በትናንትናው ዕለትም አብን አስታውቋል አብን የአማራ ህዝብን ያለ ተከላካይ ለዳግም ወረራና ጥቃት የሚዳርግ ነው ሲል ሁኔታውን መግለጹ ታውቋል አርበኛ ዘመነ ካሴም ከእስር ቤት ሆኖ መልእክት ማስተላለፉ ተነግሯል በተለይም በአሁኑ ሰዓት የትጥቅ ማስፈታት ሁኔታ በከፍተኛ ሁኔታ የአማራ ህዝብን ለዳግም ወረራና ለዳግም ጥቃት ያጋለጠም ሆን ተብለው በመንግስት የተደረገ ድርጊት ነው ሲል መናገሩ ተመልክቷል አድማጮቻችን ይህ ትጥቅ የማስፈታት ሁኔታ በአሁኑ ሰዓትም በከፍተኛ ሁኔታ ነገሩ እየተካረረ መምጣቱን ተከትሎ የሚፈጠሩ ነገሮች ጥሩ ላይሆኑ ይችላሉ እየተባለ ነው ሰላም ጤና ክቡራን ለንክብራን ይቅራሚ ሚዲያ አድማጭት መልካቾቻችን እነዚህንና ሌሎች ሰበር መረጃዎችን ይዘን መጠናል እስከ ፍጻሜ ድረስ አርምጣችሁም ሀሳብ አስተየታችሁን እንድትሰጡ በአክብሮት እየጠየቅን መረጃዎቹን ከዚህ እንደሚከተል ወደ እናንተም የምናደርሳቸው ይሆናል የአማራ ብሔራዊ ንቅናቄ ስራ አስፈፃሚ ኮሚቴም ስለ አማራ ልዩ ኃይል ትጥቅ መፍታት በወቅታዊ ጉዳይ ላይ መግለጫ መስጠቱ ታውቋል አብን በትናንትና ዕለት ባካሄደው አስቸኳይ ስብሰባ በተለያዩ ወቅታዊ ና ሀገራዊ ጉዳዮች ላይ ውይይት በማድረግም ውሳኔዎችን ማስተላለፉን አስታውቋል አብን ድርጅታችን ከተወያየባቸው አንኳር ጉዳዮች ውስጥ አንዱ የገዢው ፓርቲ ስራ አስፈጻሚ ኮሚቴ የክልሉ ልዩ ኃይል በሚመለከት ያስተላለፈው ውሳኔ አንዱ ሲሆን የገዢው ፓርቲ ስራ አስፈጻሚ ውሳኔ በሁሉም ክልሎች ልዩ ኃይሎች ላይ በእኩል ደረጃ ተፈጻሚ የማይሆንና የውሳኔ ዋነኛ ትኩረት አቅጣጫ የአማራ ልዩ ኃይልን ትጥቅ ማስፈታት መሆኑን አብን ገምግሟል አብን በመርህ ደረጃ በበቂ የሽግግር ጊዜ በኋላ የክልሉ ልዩ ኃይል አደረጃጀት ማስተካከል እንደሚገባ የሚያምን ቢሆንም ጉዳዩን ከህጋዊነት ከወቅታዊና ሀገራዊ ነባራዊ ሁኔታ አንጻር በመመርመር ገዢ ፓርቲ አሳልፈው ውሳኔም ወቅቱን ያልጠበቀ ነባራዊ ሁኔታዎችን ግምት ውስጥ ያላስገባና ለጥቃት ተጋላጭ የሆኑ አካባቢዎችና የህብረተሰብ ክፍሎችን ተገማችና ቀጥተኛ ለሆነ ጥቃትና አደጋ የሚዳርግ ውሳኔ ሆኖ አግንቶታል ይላል አብን በሀገራችን ኢትዮጵያና በሀገረ መንግስት ላይ የተቃጠው ስርዓትና መዋቅራዊ ጥቃት እንዲከሽፍና የሀገራችን ህዝብ መልከብዙ ብዙ እውቅና የሚሰጥና የሚያከብር ለግለሰቦች መሰረታዊ መብት መከበርና መጠበቅ ዋስትና የሚሰጥም የሀገር ሉዓላዊነትን ሀገራዊ አንድነትና የግዛት አንድነትን የሚያረጋግጥም እውነተኛ ፌዴራላዊ ስርዓት እንዲዋቀርና በስራ ላይ ያለው ሀሳዊ ፌዴራሊዝም በሀቀኛ ፌዴራላዊ ስርዓት እንዲተካ ትግል የሚያደርግ ድርጅት ነው አብለ ለበርካታ ሥርዓት አመታት አስርት አመታት ሲደክም ይቆይም የማዕከላዊ መንግስት ስልጣን በእውነተኛ ፌዴራላዊ የመንግስት ስርዓት አወቃቀር አግባብ እንዲጠናከር ና መንግስት የመላ ኢትዮጵያውያን መብትና የማክበር የማስከበርና የመጠበቅ ኃላፊነቱን እንዲወጣ የራሱን ሚና ለመወጣት ቁርጠኛ አቋም ያለው ድርጅት ነው በየክልሉ የተደራጁ ልዩ ኃይሎች አፈጣጠርና አደረጃጀቱ የራሱ የሆኑ ችግር የነበረበት ቢሆንም አሁን ላይ ባለው ተጨባጭና ነባራዊ ሁኔታ የአማራ ክልል ልዩ ኃይል በድንገትና ያለበቂ የጸጥታ ዋስትና ማፍረስ በተለይም የትግራይ ክልል አመራሮች ሚዲያዎችም ከሰላም ስምምነቱ በኋላ በአማራ ህዝብ ላይ በተጠናከረ የጥላቻ ቅስቀሳ እያካሄዱ ባሉበትና አጎራባች የአማራ አካባቢዎች በተለይም ወልቀትና ራያ በኃይል ለማስመለስ እየተዘጋጁና እንደሚያስመልሱ በአደባባይ እየተናገሩ ባለበት ሁኔታ ለጥቃት ተጋላጭ የሆኑ የአማራ ክልል አካባቢዎችን ተገማች ቀጥተኛ ለሆነ ጥቃት ተጋላጭ የሚያደርጉ መሆኑን አብን አጥብቆ የሚቃወመው ውሳኔ ነው የአማራ ህዝብ ራሱን የትግራይ ህዝብ ነጻነት አውጭ ግንባር ትህነግ እያለ የሚጠራውን ቡድን የሚመራው ታጣቂ የከፈተበትን መጠነ ሰፊ የወረራ ጦርነት የመመከትና ትጥቅ ስንቅ በራሱ እያደራጀ ጎን ለጎን የሀገር መከላከያ ሰራዊትና የክልሉ ልዩ ኃይል እየደገፈና ብሮ እየተዋጋ መስዋዕትነትን በመክፈል ነበር ህዝባችን ቀድሞ እንዳይደራጅና እንዳይዘጋጅ የተደረገበት የፖለቲካ ሴራም ሳይረሳም አሁንም በስጋት በቀጠለበት ሁኔታ የአማራ ልዩ ኃይል ትጥቅ ለማስፈታት መሞከር የክፍ ነው ሲል አብን አጥብቆ ኮንኗል በተለይም በፌዴራል መንግስትና በትግራይ ህዝብ ነጻነት አውጪ ግንባር ተነግ መካከልም በደቡብ አፍሪካ ፕሪቶሪያ የተደረገው የሰላም ስምምነት በአግባቡ ተግባራዊ አልተደረገም በአጠቃላይ ሂደቱም ግልፀኝነትና ታማኝነት የጎደለው ሆኗል የትግራይ ህዝብ ነጻነት አውጪ ግንባር ትነግ ያስታጠቀው ኃይል ትጥቁን አልፈታም እንዲሁም ተጨማሪ ኃይል እያሰለጠን እያደራጀ ይገኛል በፕሪቶሪያ የሰላም ስምምነት መሰረትም የሀገር መከላከያ ሰራዊትም የትግራይ ክልል ጸጥታ አልተከበረም መንግስት የጸጥታ ማረጋገጥ ስራውን በአግባቡ ስላልተወጣም ደህንነት ማረጋገጫና ዋስትና መስጠት የሚችልበት ሁኔታ አልተፈጠረም ከዚህ ሁሉ ጦርነት ምስቅልቅልና ውድመት በኋላም የብሔራዊ ደነት ዋስትና መተማመን አልተፈጠረም ሲል አብን አበክሮ ገልጿልም የብልጽግና ፓርቲ አስተላለፈው ውሳኔም በዋናነት ከፈረሱ ጋሪ ያስቀድመ መሆኑ ተቀባይነት የለውም በመሰረቱ ይህ ጉዳይ በብሔራዊ ምክክር ወቅት አብሮ ሊታይ የሚገባው እንጂ በአንድ ፓርቲ ስራ አስፈጻሚ ኮሚቴ ሊወስን የሚችል ጉዳይ አይደለም በተለይም የሰላም ስምምነት አንኳር ጉዳዮች ባልተተገበሩበትና የአማራ ህዝብ ከፍተኛ ስጋት ውስጥ እያለም የክልሉ ልዩ ኃይል ለማፍረስ መሞከር ህዝባችን ያለበትን የልውና አደጋ የማስቀጠል ጥረት አካል ተደርጎ የሚታይ ነው በተጨማሪም የአማራ ክልል የተለያዩ የሽብር ቡድኖች የደህንነት ስጋት የደቀኑበት ክልል ስለሆነም በዚህ ወቅት የጸጥታ ኃይሉ ይበልጥ ማጠናከር እንጂ ማፍረስ ትጥቅ ማስፈታት ህዝባችንን ለጥቃት የሚያጋልጥ ውሳኔ ነው ሲል ገልጿል የፕሪቶሪያ ስምምነትም የሰላም ስምምነት ወደ ጎን በተገፋበት ራሱን የትግራይ ህዝብ ነጻነት አውጭ ግንባር ትነግ እያለ የሚጠራው ኃይል ትጥቅ ባልፈታበት ይልቁንም ሌላ ዙር ጦርነት በግልጽ ዝግጅት እያደረገ ባለበት እና ከፍተኛ ስጋት የተደቀነበት የአማራ ክልል ኃይል ትጥቅ ይፍታ ማለትም ህዝባችን ላይ ያለ ተከላከል ዳግም ወረራ ና ጥቃት የሚዳርግ ውሳኔውን የምንቃወም መሆኑን እንገልጻለን ሲን አብን ገልጿል የአማራ ክልል አንጻራዊ ሰላምና መረጋጋት እያገኘ ያለው የአማራ ልዩ ኃይል በአሸባሪውና በሰርጎ ወገቦች ኃይሎች ላይ ያለውን የሰላምና የኃይል የበላይነት ነው በአሁኑ ሰዓት የአማራ ልዩ ኃይል ትጥቅ ማስፈታት ክልሉን ላልተጠበቀ ስርዓት አልበኝነትና ለሽብር ኃይሎች መፈንጫ የሚያመቻች መሆኑን የግዢ ስራ አስፈጻሚ የግዢ ፓርቲ ስራ አስፈጻሚ የወሰነው ውሳኔ ውድቅ ሊደረግ የሚገባ ነው ሲል ገልጿል የክልሉ ልዩ ኃይል አደረጃጀት ጨምሮ አጠቃላይ የፌደራል አወቃቅሩ በሚመለከት በቀጣይ ሊደረግ በታሰበው ብሔራዊ ምክክር መድረግም ስምምነት ሊደረስበት የሚገባ ዋና ውይይት አጀንዳ በመሆን የገዢ ፓርቲ ስራ አስፈጻሚ በሌለው ስልጣን ያሳለፈውን ውሳኔ ውድቅ ሊደረግ የሚገባ መሆኑን አብን አበክሩ ገልጿል በመሆኑም የብልጽግና ስራ አስፈጻሚ ጉዳይ በጥርፊያ ለመፈጸም የሚደረግ ሙከራ ከፍተኛ አደጋ የሚያስከትል መሆኑን እያሳስብን በተለይም የአማራ ብሔራዊ ክልላዊ መንግስት እንዲያለውን ትጥቃስፈች አስፈች ውሳኔ እንዳይተገብር የማድረግ ታሪካዊ ኃላፊነት ያለበት መሆኑን ፓርቲያችን አብን ያሳውቃል ሲል መግለጫውን በዚህ መልኩ እንዳደረሰ ታውቋል ወደ ቀጣይ መረጃችን ስንወስዳቸው አድማጮቻችን አርበኛ ዘመነ ካሴ ምልክት ማስተላለፉ ተነግሯል በተለይም ለመላው የአማራ ህዝብ በተለይም ደግሞ ለሊሂቃኑ ሲል መልክት ማስተላለፉ ታውቋል ጉድ በማያልቅበት ሀገር ጉድ በሚበቅል የእኛ መንደር በየቀኑ ብዙ ታምቡር የሚበጥስ ነገሮች እንሰማለን እየሰማን ነው ይላል ዘመነ ካሴ። በዚህ ረገድ የቆየና በፈራተባ ሲሞከር አመታትን ያስቆጠረ ቢሆንም ልዩ ኃይሉን የማፍረስ አጀንዳ በዚህ ሰሞን ገብቶ መጥቷል ኢትዮጵያና ሁላችንም በታትኖ የራሳቸውን ጠማማይ የሙዝ ሪፐብሊክ የመፍጠር ተልኮ አንግበው ብለው የተነሱ ኃይሎችም ኢትዮጵያን የማፍረስ ህልማቸውን ይሳካ ዘንድ ሊፈጽሟቸው ቅድመ ተከተል ያስያዟቸው አጀንዳዎች አንዱ ኢትዮጵያዊነት መንፈስ ጋር የተጣበቀ ወይም ብዙ ያራቀ የሚሉትን የልዩ ኃይለ አደረጃጀት ነጥሎ መምታት ነው በዚህ ረገድ ከትጥቆቹ መካከል የአማራ ልዩ ኃይል ዋና ኢላማ ሆኖ ቆይቷል የአማራ በመሆን ብቻ ጠላት ደጋግሞ ጥርስ ነክሶበታል ጀግንነቱ ሊታከልበት ደግሞ የጠላት አይን በፍራትና በቅናት ቀልቷል በዚህ ሳምንት ለይቶላቸው የመበታተንና መነሻውን አንጠልጥለው መጠው እዚህም እዚያም እየነካኩን ነው ታዲያ ጠላት የአማራ አማራ ቀኝ እጅ ሊቆርጥ ያንዶር ግብር ብር ቀርጾ ስራውን ሊጀምር በተለይም ከልዩ ኃይል አመራሮች በኩል ከፍተኛ ተቃውሞ እንደገጠመው እየተረዳው ነው ጥሩ ነው በጣም ጥሩ ነው ይላል ዘመነ ካሴ የኔ ጭንቀት ይችን መልእክት ለመጻፍ ምክንያት የሆነኝ ደግሞ የሚከተሉት ጥያቄዎች ናቸው የልዩ ኃይል አመራሮችን አባላት ተቃውሟቸውን ምን ያል ይገፋሉ ከብረት ጠንክረው የተቀመው ተቀመው ቢዘልቁ በእነሱ ትግል ብቻ ልዩ ኃይሉ ከመፍረስ መታ ሊያደግ ይችላል ወይ ሲል ይጠይቃል በልዩ ኃይሉ አስተዳደርና በደሎች ቀምስ ቅስም ሰባሪ ንግግሮች የልዩ ኃይሉን አባላት ስነ ልቦና በመሃል በማሸማቀቅ በመግፋት በየቀኑ በዝምታ እያፈረሱ መክረማቸው የአደባባይ ሚስጥር አይደለም ወይ ሲል ካሴ መልእክቱን አስተላልፈዋል አድማጮቻችን የዛሬ መረጃችን በዚህ ፈጸምን ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላም ፍቅር አንድነት ከእናንተ ጋር ይሁን